በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ልዑክ በምዕራብ አርሲ ዞን በሻሸመኔ ወረዳ የቦሎቄ ኩታ ገጠም ማሳን ጎበኘ። ጠቅላይ ሚኒስትሩ በዚህ ወቅት እንደተናገሩት የቦሎቄ ምርትን በማሳደግ የሀገር ውስጥ የምግብ ፍላጎትን በማሳካት ለኤክስፖርትም መስራት ያስፈልጋል ብለዋል። በሌላ በኩል ልዑኩ በምስራቅ ሸዋ ዞን አዳሚ ቱሉ ጂዶ ኮምቦልቻ ወረዳ የኩታ ገጠም የስንዴ ማሳንም ጎብኝቷል። ጉብኝቱን የተከታተለው ባልደረባችን ለይኩን ዓለም ቡልቡላ ነው የሚገኘው። ጉብኝቱን አስመልክቶ በቀጥታ የስልክ መስመራችን ላይ ተጨማሪ መረጃዎችን ሊያደርሰን አሁን አግኝተነዋል። ለይኩን እንደምን ዋልህ? እስቲ ያሉትን መረጃዎች አድርሰን። አመሰግናለሁ ምስክር። እንደምን ዋልህ? በጠቅላይ ሚኒስትሩ የተመራው ልዑክ ከትላንት የቀጠለውን ጉብኝት ነው ዛሬም ማለዳ ላይ በሻሸመኔ አካባቢ ያደረገው። በዛም በቦሎቄ በኩታ ገጠም የተመረቱ ምርቶችን ጎብኝቷል። አርሶ አደሮቹ በዚህ አካባቢ እንግዲህ ምዕራብ አርሲ አካባቢ በተለይ በቦሎቄ ምርት የሚታወቅ ነው እና አካባቢውን በተሻለ አቅሙ እንዲጠቀም ለማድረግ የተደረጉ ጥረቶችን በዛው ተመልክተዋል። እንግዲህ ዋናው የዚህ ጉብኝት ዓላማ ከትላንት ጀምሮ ሲካሄድ የክልል አስተዳደሮች በየክልሎቻቸው ያለውን አቅም ለመጠቀም ምን ያክል እየጣሩ ነው የሚለውን ለማሳየት በዚህ በኦሮሚያ እና በአካባቢው ያሉ እንትን ነው እና ጉብኝት እየተደረገ ያለው። ዛሬም በዚህ በአርሲ አካባቢ ቦሎቄ ምርት በሚደረግበት አካባቢዎች ጉብኝቱ ተደርጓል። በጉብኝቱ ላይ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ የምግብ ፍላጎታችንን ማሳካት ይጠበቅብናል፣ ከእነዚህ መካከል በቦሎቄ ምርታማ የሆነውን አካባቢ የአርሲን አካባቢ የበልጥ ምርታማ ማድረግ እንደሚጠበቅም ተናግረዋል። እርሳቸው ጨምሮ የተናገሩት ቦሎቄ ለምንድን ነው ከሌላው በተለይ እዚህ አካባቢ ማምረት ያለብን የሚልም ተናግረዋል። በዋናነት አካባቢው ለዚህ ምርት በጣም የተመቸ መሆኑን ተናግረዋል። ከዛ በተጨማሪ ደግሞ ይህ ዛሬ የተጎበኘው አካባቢ ላይም በራሱ ሰዎቹ በሴፍቲ ተዳደሩ የነበሩ ናቸው። ዛሬ ግን በራሳቸው አምርተው መሬቱንም ተጠቅመው ለሀገርም የሚበጥቃ ነገር እያበረከቱ ተነግሯል። ስለዚህ በምግብ ራሳችን ስላለን የሚለውን ነገር ማሳካት ስለሚቻል የሚቻልበት መሆኑንም አስተዋል። ከዛ በተጨማሪ ደግሞ ቦሎቄ በባህሪው በሚመረትበት አካባቢ መሬቱን የማይጎዳ መሆኑንም አንስተዋል። ከዛ ውጭም ለዝግጅትም ቀላል በመሆኑ ሰዎች ባገኙት አፍታ ሁሉ በቀላል ተጠቅሞ ለምግብነት የሚያውሉት እንደሆነ ተነግሮ ከዛ በመቀጠል ያመራ ነው ወደ ምስራቅ ነው ወደዚህ ወደ ኦሮሚያ ክልል አካባቢ ምስራቅ ሸዋ ዞን አካባቢ ነው ያመራ ነው። ቡልቡላ ነው አሁንም በሚገኝበት አካባቢ የተጎበኘው። በስንዴ ኩታ ገጠም የተዘራ የስንዴ ማሳ ነው። በዚህ አካባቢም ከዚህ በፊት ታጥሮ የነበረው ነው። ለየት የሚያደርገው ለኢንቨስትመንት ተብሎ የታጠሩ ሰፋፊ መሬቶች አሁን ለስንዴ ማሳነት ሆኗል። እነዚህ ስንዴዎች ደግሞ የሚበላ ለዘርነት የሚያገለግል ለሌላውም አካባቢ ለምርትነት የሚያገለግል ስንዴ መሆኑ ተነግሯል። ከዛ በመቀጠልም በአካባቢው የሚገኝ በኩታ ገጠም የተመረተ የበቆሎ ምርትንም እንዲሁ ጎብኝቷል። በየአካባቢዎቹ እርሳቸው ያሉት እንግዲህ የክልል ርዕሰ መስተዳድሮችም የየአካባቢዎችን የመልማት አቅም በመለየት መልማት እንደሚገባ አሳስበዋል። እንግዲህ በትላንትናው ዕለት የተወሰኑ የክልል ርዕሰ መስተዳድሮች ሲናገሩ ነበር። ዛሬ ደግሞ ሌሎቹ ተናግረዋል። በዚህም የሀረሪ፣ የሶማሌ እና የጋምቤላ ርዕሰ መስተዳድሮች ከተመለከቱት አንጻር በየክልሎቻቸው ከሄዱ በኋላ ምን ሊተገብሩ እንደሚገባና ታሰቡ ያሉ ሰዎች ተናግረዋል። እንግዲህ አንዳንዶች ለምሳሌ የሶማሌ ክልል ጠፊማም በክልላቸው የመሬትን ትል ሰፊ አቅም ስላለ አሁን የተመለከትነውን ወደ ክልላችን ወስደን በይበልጥ እንሰራለን የሚል ነገር አንስተዋል። በጋምቤላም እንደዚሁ በሌሎች በሀረሪ የሚታረስ መሬት ያን ያክል የተትረፈረፈ አይሆንም፣ ግን አንጻራዊ በመልኩ የክልሉን አቅም ለመጠቀም ጥረት እንደሚደረግ አንስተዋል። በአሁኑ ሰዓትም እንግዲህ ቀጣይ በከሰዓት ሊኖሩ የሚችሉ ነገሮች ይጠበቃሉ። አሁን ግን ቡልቡላ አካባቢ የተወሰኑ ጉብኝቶች የተከናወኑ ይገኛሉ።